ሰላም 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 ውድ የቻናሌ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እሺ፣ ዛሬ ደግሞ በሌላ ስራ መጥቻለሁ። ምንድነው? የተለያዩ ክሪፕቶ ከረንሲ የምታገኙበት ነው። ይህንንም ሰርታችሁ በፎሴት ፔ አገናኝታችሁ የምትቀበሉበትን አፕን ይዤላችሁ የመጣሁት። ይኸው እዚህ ጋር እንደምታዩት ሶላር ኦል ክሪፕቶ ፎሴት ይላል እና ብዙ አይነት ውስጡ አሉት የተለያዩ ማለት ነው። ስንከፍተው ለምሳሌ እዚህ ጋር ትንሽ እስከሚከፍት እንጠብቀዋለን። ያው ቢትኮይን፣ ሊትኮይን፣ ዶች እዚህ ጋር የተለያዩ ቲአርክስ፣ ኢትሬም ምናምን የተለያዩ አሉ። ወደ 8 አሉ እነዚህ ክሪፕቶ ከረንሲዎች ወደ ፎሴት ፔይ ያስገባለን። በየአምስት ደቂቃው ከእያንዳንዱ ክሌም ማድረግ እንችላለን። በየአምስት ደቂቃው ክሌም ማድረግ ትችላላችሁ። ይህንን ቀጥታ ከፕሌይ ስቶር ላይ ማውረድ ትችላላችሁ። ፕሌይ ስቶር ላይ ገብታችሁ ልክ እዚህ ጋር እንደ ጻፍኩት ማለት ነው፣ ያው ይህን ሶላር ኦል ክሪፕቶ ፎሴት የሚል ስጽፉ ልክ ይመጣላችኋል። እዚህ ጋር እንደዚህ ከጻፋችኋል፣ እኔ አሁን ዳውንሎድ ስላደረኩት ነው ኦፕን የሚለኝ። እናንተ ልክ ዳውንሎድ ታደርጉታላችሁ። ይህንን ነገር ዳውንሎድ አድርጋችሁ ከጨረሳችሁ በኋላ ልክ ስከፍቱት እንዳሁኑ ነው እንደዚህ የሚመጣላችሁ፣ እንደዚህ ይመጣላችኋል። ልክ እንደዚህ ይመጣላችኋል። እና አሁን ምንድን ነው አንዱን ለምሳሌ ሆን ቲያሬክስን ላሳያችሁ፣ ቲያሬክስ ክሌም እንዴት እንደምታደርጉ ይህንን አሁን ፎሴት ፔይ ያስፈልጋችኋል። እዚህ ጋር ቆይ አንድ ደቂቃ ጠብቅ ይለኛል፣ እየተጠቀምኩበት ስለሆነ ነው። ቆይ ሌላኛውን ልክፈትና እሺ ላሳያችሁ። እሺ እዚህ ጋር ያው አሁን ለምሳሌ እሺ የቢትኮይንን ላሳያችሁ። እዚህ ጋር ምንድን ነው የሚለኝ? አድሬስ አስገባ ነው የሚለኝ። ከፎሴት ፔ ላይ ይዤለት እመጣለሁ። እዚህ ጋር ፎሴት ፔ ከዚህ በፊት እንዴት እንደሚከፈት አሳይቻችኋለሁ። ይኸው እዚህ ጋር አሁን እንገባና ፎሴት ፔያችን ላይ ዲፖዚት እንለዋለን። ዲፖዚት የሚለውን እንነካዋለን። ከዛ በኋላ ይህንን እዚህ ጋር ኮፒ እናደርጋለን ኮፒ እናደርጋለን። ከዛ ከዚህ እንወጣና እዚህ ጋር አንዴ ካስገባን በኋላ ከዛ በኋላ ሁሌ ቀጥታ ራሱ ሬጅስተር ስለሆነ ቀጥታ ወደዛ ይገባል። ከዛ ይህንን አድሬስ ካስገባን በኋላ ምንድን ነው የምናደርገው? እዚህ ጋር ካፕቻ እንሰራለን። እዚህ ጋር አሁን እነዚህን እንለያለን። ከዛ ቬሪፋይ ነው የምናደርገው። እሺ ከዛ በመቀጠል እዚህ ጋር አሁን ሶስት ሲ ያለበትን እንፈልጋለን። እዚህ ጋር ሶስት ሲ እንነካለን። ከዛ ሲ ሁለት ኤ ነው ያለው፣ ሲ ብሎ ሁለት ኤ ያለበት እዚኛው ጋር ነው እንነካለን። ከዛ ሲ ኤ ሲ ማለት ዋን ሲ እና ዋን ኤ ነው፣ እሷ እንነካለን። ከዛ ሲ ሲ ይላል ሁለት ሲ ማለት ነው። ከዛ አምስት ሰከንድ እንጠብቃለን። ከዛ ጌት ሪዋርድ እንለዋለን። እዚህ ጋር አሁን ቀጥታ ተልኳለሁ ነው የሚለው። ቀጥታ ገብተን ፎሴት ፔያችን ላይ ማየት እንችላለን። ያ አያችሁታ 0.0001 በቢትኮይን ሲቀየር በጣም ያው ቢትኮይን ብዙ ነው የሚይዘው፣ ለዛ ስለሆነ 0.0001 የሚለው እንደዛ ነው። እሺ ሌላኛው አንድ እሺ እዚህ ጋር በቲአርክስ ላሳያቸው። አሁን ቲአርክስ እዚህ ጋር መጨመሩ አለመጨመሩ እንድታዩ 0.7305441 ነው። ይሄ ቁጥር ጨምሮ ታዩታላቸው። እዚህ ጋር ሆም ላይ እንሄዳለን። ሆም ላይ እሺ ያው ቲአርክስ ላይ እንገባለን። እሺ የቲአርክስ አድሬስ እናመጣለን። ልክ እንደቀደሙ የቲአርክስ ዲፖዚት የሚለውን ትናኩታላችሁ።
ከዛ ዚጋ ቲአርኤክስን እንፈልጋለን። ያው ዚጋ የቲአርኤክስ ያው ትሮን ይላል። እሱን ኮፒ አድርገን ልክ እንደ እንትኑ ተመሳሳይ ነው። ዚጋ ፔስት እናደርገዋለን። ፔስት አድርገን እናስገባለን። ከዛ ዚጋ ካፕቻ እንሰራለን። ከዛ ዚጋ ባቡር ነው። ባቡር ያለበትን እንነካለን። ያው ከዛ ቬሪፋይ እናደርጋለን። ከዛ ዚጋ ማይነስ ኤክስ ማይነስ ነው የሚለው እዚጋ አሁን እንለያለን። ያው ዜሮ ኤክስ ዜሮ የሚለው ማለት ነው እሷን። ከዛ ደግሞ ሶስት ኤክስ እዚጋ ደግሞ ኤክስ ማይነስ ኤክስ ነው የሚለው ይኸው ኤክስ ዜሮ ኤክስ የሚለው ከዛ ማይነስ ማይነስ ነው የሚለው ዜሮ። ከዛ አምስት ሰከንድ ጠበቁ ይለናል። ከዛ ጌት ሪዋርድ እንለዋለን። አሁን ቀጥታ ወዲያው ነው የሚገባው። ቀጥታ መግባቱን ለማወቅ እዚህ ጋር እቺን ያ የችታ ቅድም 30 ነበር፣ አሁን 40 አደረገ። 70 30 54 41 ነበር፣ አሁን 70 40 54 41 ወይም ደግሞ እዚህ ጋር መታችሁ ማወቅ ትችላላችሁ። ያው እዚህ ጋር 0.00 100 ሺህ ነው የሚለው 100 ሺህ እዚህ ጋር ገብቷል። ይሄ እዛ ጋር ይደመራል የቢትኮይኑ ነው። እዚህ ጋር ሁሉንም ያሳያችኋል፣ የምትቀበሉትን ነገር ያሳያችኋል። ከዛ እዚህ ጋር የሰራችሁትን ደግሞ በዶላር እዚህ ጋር ያስቀምጥላችኋል፣ አጠቃላዩ ማለት ነው። ያላችሁን እንደዚህ ፎሴት ፔይ ላይ ማግኘት ትችላላችሁ። የፎሴት ፔይ አከፋፈት ከዚህ በፊት አሳይቻችኋለሁ። ይህንን አሁን በተደጋጋሚ ስትሰሩ በቀን በትንሹ 10 ዶላር እና ከዛ በላይ ትሰራላችሁ። በየአምስት ደቂቃው ክሌም ክሌም የምታደርጉ ከሆነ 10 ዶላር ከዛ ያንን ወደ አንዱ ቀይራችሁ ወደ ዶላር ቀይራችሁ በባንክ ማስላክ ትችላላችሁ። በጣም አሪፍ ገንዘብ የምትሰሩበት ነው። እንደምትወዱት ተስፋ አደርጋለሁ። በሌላ ስራ እስከምንገናኝ መልካም ጊዜ ይሁንላችሁ። ቻው።